በማቴዎስ ወንጌል ምዕራፍ 17 ላይ ደግሞ ጌታችን ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ይዞ ወደ ተራራ ላይ ሲወጣ ከእግዚአብሔር አብ ድምጽ ከላይ ከደመና መሃል እግዚአብሔር አብ ራሱ በርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት አለ። በቃሽ በቃሽ በቃ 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 አይደለም ለ ምንነካ እዝጋራ በቃለ ምን ይላል? ወይ ምን አለ? ተላይ ከደመና ውስጥ እዝጋራ ምን አለ? በርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት። አበቃ እመቤቴ ማርያም ምን አለች? እርሱ የሚላችሁን አድርጓለች። እሱ ደግሞ አንድዬ ባለወልድ አማኑኤል ምን አለ? እኔ መንገድ እውነት ህይወት ነኝ በኔ በቀር ወደ አብ የሚመጣ የለም አለ። ጦሩ እንደገና ደግሞ እግዚአብሔር አብ ከላይ ከሰማይ ምን አለ? በርሱ ደስ የሚለኝ የምወደው ልጄ ይሄ ነው እርሱን ስሙት አለ። ታላ አበቃ መስከረም እኮ በሶስት ታፍ ይጻናል። አበቃ ሰጡዬ እኔ መረጃ ስጪው። መታፈራ ጡረታ ከመውጣቱ በፊት የፖሊስ ኮሎኔል ነበር እና መረጃ ይፈልጋል። መረጃ ስጪው። መረጃ ስጪው። አሁን መጽሐፍ ቅዱሳችን መልሳለሁ። በዮሐንስ ወንጌል ምዕራፍ 10 ላይ ደግሞ ኢየሱስ ክርስቶስ ራሱ ምን አለ? እውነተኛ የበጎች በር እኔ ነኝ። በእኔ የሚገባ ይድናል፣ ይወጣል፣ ይገባል፣ መሰማሪያም ያገኛል። በእኔ የማይገባ በሌላ በኩል ግን የሚወጣ እርሱ ሌባም ወንበዴም ነው ብሎ ተናግሯል። በቃ ሻቁሚ ሌባም ወንበዴም ነው። አዎ በእኔ የማይገባ እርሱ ሌባም ወንበዴም ነው ብሎ በዮሐንስ ወንጌል ምዕራፍ 10 ላይ ተናግሯል። በቃ ነገሩ ሁሉ አብቅቷል። በሌላ መንገድ የወንብድና መንገድ ነው አለ ራሱ ባለቤቱ። ተኔ በቀር ያለው መንገድ የወንብድና መንገድ ነው አለ ራሱ ባለቤቱ ብሏል። በቃ ታዲያ አክትሟላ። ቆይ እመቤቴ ቅድስት ድንግል ማርያም ምን አለች? እርሱ የሚላችሁን ሁሉ አድርጉ አለች። ትክክል። እሱ ደግሞ አማኑኤል ምን አለ? እኔ መንገድ እውነት ህይወት ነኝ፣ በኔ በቀር ወደ አብ የሚመጣ የለም አለ። አዎ ዋናው ደግሞ እግዚአብሔር አብ ከላይ ከሰማይ ምን አለ? በርሱ ደስ የሚለኝ የምወደው ልጄ ይሄ ነው እርሱን ስሙት አለ። እንደገና ደግሞ አረ ምን ይሄ በሩ እኔ ነኝ አለ። መግቢያው መግቢያው በሩ እኔ ነኝ፣ መንገድም እውነትም ህይወትም እኔ ነኝ። እንደገና ዋናው በር መግቢያው እኔ ነኝ አለ። እኔን ደግሞ ሰጥ አርጌ አንተ በጌ ነህ አለኝ። እኔ ምንም አይደለም እኔንም መታፈሪያ በጌ ነህ። አይ አንተን አላለህ። ቆይ አሁን እኔን ነው ያለኝ። አሁን እኔን ነው ያለኝ። እኔ እንግዲህ ጀመረው ይሄ ሰጡዬ እንዴ። ቆይ እግዚአብሔር መንግስት እኮ ሰፊ ነው፣ ለሁላችሁም ይበቃል። ይበቃል። አዎ ግን ቆይ እሱ መታፈሪያ መረጃ እየሰበሰበ ስለሆነ መረጃ ሲሰበስብ ቆይ ማስረጃ ሰብስብ። እኔ እኮ ደረስኩ በሩ ላይ ጫፉ ላይ እኮ ነኝ፣ እኔ ጫፉ ላይ ነኝ። ኦ በሩ እኔ ነኝ መግቢያው። ሰጥ አርጌ አንተ ደግሞ በጌ ነህ እና በበሩ በእኔ ግባ አለኝ። ታዲያ በሩ እያለ እድሜን ሙሉ ይሄንን ያህል ዘመን በሩን ትቼ ዙሪያውን እየዞርኩ ከግርግዳ ጋር ስላተር አንቺ ዝም ብለሽ ቆመሽ ታያለሽ።
kolun agre falak. Kuma sefak arsat tahenya bay. Arif kada, bayal bala, şal bala. Oy. Anci bandi thana garış bandi tham mattaş. Anci bandi thana garış var ya. Şal. Amin bala şal. Ayadın da mal alkum gününem dragan mene agar. Kuanda gün samayın fak aden yal ne berkum. Zare dagmo emedan kan ahun ne unay ho zare dagmo litdin ho. Adem ad samabilis, aşap parayilis. Anci mu ko aşap parayilis mattaş man nagar alabish. Limtaş bımataşız. Lamin at moçum. Lazina da? De anci, anci. Edimeyen muru. Zelalemin. Zelalemin. Besatih yetek abbas kulun var. Besatih yetek akkal kulun var. Barun tiki ala barru hece. Minna vabbaye. Bıt matayn matayn. Bıt gelen gidelen yattim. İhennin nazar izleşin de. Anci ihenne mesele mıgır. İhenne mesele melkam nazar bıçaşın izleşti. Koma kumiyarlış. Lık karılış. Anci. I am not a man. Sal samahe cemu çebi olmaz. Ne kadar kullu kuabat kamalı sen o? Abba tuşu. Ha? Yani ya fi vak ne kadar lebiş? Ah, ne kadar lebiş? Ha? Lekna. Men ne kadar lebiş? Tanagari, tanagari. Unat ne o? Ah, savla istemayi çilal. Sav bedcilayi çilal. Ançıgın tanagari. Ah, o yegzeyabirin kalkomila, vadalem kullu hidu. ወንጌልን ለፍጥረት ሁሉ ስበኩ ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል በቃ አንቺ ተናገሪ ያ የተቀበለ ይቀበል ያልፈለገ ደግሞ ይፈረድበት ብሎ አለሱ ይፈረድበት አንቺ ግን ተናገሪ ግድ ነው ተናገሪ ወይ ቀደም እንደው እኮ በሚጠፋ በሚያልፍ ነገር ነው ልጆች ድንቅ ናቸው የተባረኩ ናቸው ያልኩት አዎ ወርቅ ቢያለብሱ እንቁ ቢሰጥ ብትቆጠቁጡለት ላይ ላይ ብታስቀምጡ እኮ የሚያልፍ ነገር ነው። እውነት ነው እውነት። ይሄ ግን እኮ የሚያልፍ ነገር አይደለም። ዛሬ ምንም እኮ ሰማሽ ከማልፈው ነገር ነው ያገኘው። ሰማሽ ወይ? አቤት። አዎ ወንድምሽን ፈልጊው ባክ። ፈልጊው። እውነት እኮ ከዛ ከዚችኛዋ ልጅ ይልቅ ያኛው ልጅ ነው የሚያሳዝነው። እውነት ነው እሱ ነው የሚያሳዝነው። ምን እሷማ አንዴ መንገዱን ይዘዋለች። እሷማ መስመሩን አግኝተዋለች። ግን እኮ እሷማ ዋናውን ነገር ጨብጣዋለች። ለችግሩ እሱ ነው የሚያሳዝነው። ምን እኛው ነን እኮ ያበላሸናቸው። እኛው ነን ትውልዱን ያንጋደድነው። የተጣመመ ነገር ተቀበልን ለምን ብለን አንጠይቅ። ይሄ እንዴት ሆነ ብለን አንል። ይሄ ለምን ሆነ አንል። በቃ የሰጡንን ወልጋዳ ነገር ይዘን እኝኝኝኝኝ እያልን ትውልዱንም እኛው አንጋደድ ነው። ለትውልዱ መጥፋት ተጠያቂዎቹ እኛ ነን። እውነቴን ነው እኛው ነን። ሰማሽ ወይ? አቤት አባዬ። ወንድምሽን ፈልግ። እሺ። አገኘው። ንገሪው። አልሰማም አሻፈረኝ ቢልም አንቺ ግን ንገሪው። እዳ አለብሽ ንገሪው። እሺ እሺ አባዬ ነግረዋለሁ። አዎ እንግዲያው ለፍርየ ሰርግ አሁን አገር ቤት እንሄዳለን። አዎ እንሄዳለን ለፍርየ ሰርግ አገር ቤት እንሄዳለን። አዎ እንግዲህ ፍርየ ትሞሸራለች። የማይቀር ነው እሱ እሱ የማይቀር ነው። ፍርየም ትሞሸራለች። ታዲያ የሰርጉ አለት ለፍርየ ሙሽራዬ ጉሮ ሸባዬ ከምንልላት ፍርየንም እኛንም ለፈጠረና ለሰራ ጌታ አንድ ላይ ሆነን Misgana. Zalim Gana.